ከቅርብ ጊዜ ወዲህ የሸቀጦችና የአገልግሎት ክፍያ ዋጋ ከመጠን በላይ እንዲጨምር በማድረግ የኑሮ ውድነቱ እንዲባባስ ምክንያት ሆኗል። ለዚህ ደግሞ በዋነኝነት ከሚጠቀሱ ምክንያቶች አንዱ የጥቁር ገበያው መስፋፋት እንደሆነ የምጣኔ ሀብት ባለሙያዎች ይገልጻሉ። በጥቁር ገበያ የሚደረገው ህገወጥ የገንዘብ ምንዛሬ በተለይም የውጭ ንግድን የሚጎዳ፣ የብድር አስተዳደር ብሎም በኢንቨስትመንት ላይ ጫና በማሳደር የኢኮኖሚ ውድቀት እንዲከሰት የሚያደርግ እንደሆነ ከዋልታ ቴሌቪዥን ጋር ቆይታ ያደረጉ የምጣኔ ሀብት ባለሙያዎች ይገልጻሉ። የጥቁር ገበያው መስፋፋት በተለይም ኢትዮጵያ በውጭ ሀገር ከሚገኙ ዜጎች በህጋዊ መንገድ በቀጥታ የምታገኘውን ገንዘብ የሚያስቀር በመሆኑ ትኩረት ሊደረግበት እንደሚገባም ያነሳሉ። ሀገሪቱ በህጋዊ መንገድ ልታገኝ የምትችለው የረሚታንስ ይቀርባታል። ይህ ረሚታንስ ደግሞ የሚባለው ነገር ደግሞ የውጭ ያሉ ኢትዮጵያውያን እዚህ ላሉ ለዘመዶቻቸው የሚደግፉበት እንትን በእኛ ኤክስፖርት አድርገን ቡና፣ ወርቅ፣ ጥራጥሬ የመሳሰሉትን አበባ የመሳሰሉትን ኤክስፖርት አድርገን ከምናገኘው በላይ ነው። ከውጭ አምጥተው ገንዘብን በጥቁር ገበያ መነዘሩት ማለት በቀጥታ በባንኩ ውስጥ መገኘት የሚገባው የውጭ ምንዛሬ አይገኝም። መገኘት የሚገባው የውጭ ምንዛሬ አልተገኘም ማለት አገሪቱ አምርታ ወደ ውጭ የምትልከው ከውጭ የምታስገባው የንግድ ሚዛን ይዛባል። ይሄ ኢኮኖሚውን ያናጋዋል። በሌላ በኩል አሁን ላይ በህገወጥ መልኩ እየተካሄደ ያለው የጥቁር ገበያ ምንዛሬ መስፋፋት ሀገሪቷን ለውጭ ምንዛሬ እጥረት ከመዳረጉም ባለፈ ለአሸባሪው የህወሓት ቡድን የሽብር ስራ በቀጥታም ሆነ በተዘዋዋሪ የሚደግፍ በመሆኑ ከኢትዮጵያ ውጭ ያሉም ሆነ በሀገር ውስጥ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚደረገውን ህገወጥ የውጭ ምንዛሬ ዝውውር በህጋዊ መንገድ ማድረግ እንደሚገባቸውም ይጠቁማሉ። ለዘመዱ በሚልካት ጥቂት ድጋፍ አገሩን እየጎዳ ያለው እንደነገርኩሽ የግንዛቤ ማስጨበጫ ስራ በመስራት ብቻ ወደ ህጋዊ መንገድ ማምጣት የሚቻልበት ሁኔታ፣ ምክንያቱም አገሪቱን ሊጎዳ አገሪቱን የሚጎዳው በኢኮኖሚ አሻጥሩ ብቻ ሳይሆን በጦርነቱም ጦርነቱን በተዘዋዋሪ መንገድ እየደገፈ እንደሆነ ተረድቶ ከዚህ ድርጊቱ መቆጠብ አለበት ማለት ነው። ይሄው እያየ ነው እኮ ምን እየሆነ ነው። አሁን አማራ ክልል ውስጥ ምን እየሆነ ነው? አፋር ውስጥ ስንል ንብረት እያወደሙ ነው። ጠቅላላ የሰው ህይወት እያጠፉ ይሄ እንግዲህ ከምን የመጣ ነው ሲባል፣ ቅድም እንዳልኩሽ ምዕራባውያኖች ይደግፋሉ። ያንን ለምን እንደሚደግፉት የአንደኛ ዓለም ጦርነት ካስቆም በኋላ ስልጣኑን እኛንን ያስቀጣሉ ኢትዮጵያኖች። ስለዚህ ያ ነገር ለአንዴና ለመጨረሻ እንዲጠፋ ይፈልጉ ነበረ። ይህን 30 ዓመት ያን ለማድረግ ነው የሞከሩት። ስልጣኔ ነው የተጻረሩት። ስለዚህ እንዲቀጥሉ ለማስደረግ እነሱን ፋይናንስ አደረጉ። ይሄ ጥቁር ገበያው እንግዲህ ለነሱ ከፍተኛ የገንዘብ ምንጭ ነው ማለት ነው። በተለይም የጥቁር ገበያው በከፍተኛ ሁኔታ መጨመር የሀገሪቷን የዶላር ክምችት የሚያመናምን እንደሆነ የሚጠቅሱት ባለሙያዎቹ፣ ሀገሪቷ ከውጭ ንግዷ በላይ በከፍተኛ ሁኔታ ምርቶችን ከውጭ ሀገር የምታስገባ በመሆኗ የብር ምንዛሬው እንዲያሽቆለቁል በማድረግ ከፍተኛ የዋጋ ግሽበት እንዲከሰት እያደረገ በመሆኑ ዜጎች የኑሮ ውድነትን ለመቆጣጠር ሲሉ ህጋዊውን መንገድ መከተል እንደሚገባቸውም ያነሳሉ። በጥቁር ገበያ ሄዶ ተመንዝሮለት ያገኘው ሰው በሽንኩርት ያገኘዋል እኮ። ሽንኩርት እኮ አሁን 50 ብር ገብቷል። ስለዚህ በ10 ብር ይገዛ የነበረውን ሽንኩርት በ50 ብር የሚገዛበት ምክንያት እሱ የብላክ ማርኬት ሄዶ ወይም ደግሞ በጥቁር ገበያ ሄዶ መመነዛዘሪያ መጣኙን ስላወዛገበው ነው። እና እዛ ጋር ቢጠቀምም እዚህ ጋር ደግሞ ተመልሶ ይጎዳል። ለምሳሌ ይህን 30 ዓመት ብሔራዊ ባንክ የጥቁር ገበያውን እየተከተለ እንዲሰራ አደረጉ ህወሓቶች። አሁን ስም ሆኑ እነሱ መጨረሻ ላይ የትውልዳቸው ለአንዴና ለመጨረሻ ከፍተኛ እንትን ውስጥ እንዲገባ አደረጉ። ስለዚህ ከዚህ በላይ ጉዳትና ማስረጃም ስለሌለ እንግዲህ እንዳልኩሽ ዜጋው በተለይ ውጭ ሀገር የሚኖሩ ሰዎችም ማሰብ አለባቸው።